እሺ ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ማሳያችሁ እንዴት ነው ባለፈው ፔመንት የፈጸምኩ ለሚለው ነበር። አክቹአሊ እኔ የፈጸምኩበት ኢዞ ካርድ በሚባለው ዌብሳይት ነበር። መጀመሪያ ክሬዲት ካርድ ገዛውና ከዛ ላይ ነበር የፈጸምኩት እና PayPal ላይ ኮኔክት ያደረኩት የዛን ገዘውት ብሉና ብላክ $20 ብላክ ካርድ ነበር ደሞ ከረገዘውት። ብላክ ካርድ ላይ ቬሪፊኬሽን አይጠይቅም ብዙ ጊዜ እና ዩሲዲ ጋር እንደምትመረከቱ ዩሲዲ ሚሎ ፕራይስ 32.99 ዩሲዲ ነው። ላይክ 13 ዩሲዲ ሰርቪስ ቻርጅ አስከፍሏቸዋል ማለት ነው። ይሄኛው ዲስአድቫንቴጁ አንዴ ከገዛችሁት ገዛችሁት በቃ ቶፕ አፕ አታረጉበትም ምናምን ነገር ጀስት ድጋሚ እንደዚህ ካርድ እየገዛችሁ ነው ተጠቀሙት ማለት ነው። ስለዚህ ብሉ ካርድ እና ስለ ግሪን ካርድ ስለ ብላክ ካርድ ልዩነት ምዝገበረን ቢነግራችኋል። ብሉ ካርድ ቨርቹዋል ፕሪፔድ ካርድ ነው አክቹአሊ ክሬዲት ካርድ ሳይሆን ኦሬዲ እንትን ያለው ካርድ ነው አንዴ ነው ተጠቀሙት እና ብራውን አለ ብላክ ካርድ አለ ግሪን ካርድ ፐርፐዞቹን ይነግራችኋል። እዚህ ጋር አሁን ብራውን ካርድ ከረንሲ የካናዳ ነው የሚጠቀመው ካናዳ ዶላር ነው። እዚህ ጋር ብላክ ካርድ ደግሞ የዩኤስዲ ነው የሚጠቀመው። ሌሎች ደሬስት ብሉም ግሪንም ግን ልዩነት ያላቸው የዱሬሽን እና ሞስት ታይም የዱሬሽን ነው እና የዲፖዚት የምናደርግበት ልንገዛበት የምንችለውን ነገር ይነግረናል። ሚኒመም የብሉና የብላክ $5 ጀምሮ ነው እስከ $1000 አቬሌብል ነው። ለምሳሌ ብላክ ላይ ብሉ ላይ $5 እስከ $900 ነው። ግሪን ላይ ከ20 እስከ $900 ነው። እና እነዚህ ሶስት ሁሉም ይሰራሉ እና ወርልድ ቢሊንግ አድሬስ ቬሪፊኬሽን ሰፖርት ያደርጋል ብላክ ላይ ይላል። ሁሉም ፔይ ወርልድ ዋይድ ኢን ኤኒ ከረንሲ ነው ደግሞ ግሪን እና ብሉ ላይ። ሪኮማንድ የሚያደርጋችሁ ለፔፓል ቬሪፊኬሽን ስፔሻሊ ብሉን ነው እኔ ሪኮማንድ የማደርገው። የብላኩ አስቸግሮኛል ኮኔክት ለማድረግ ምክንያቱም አድራሻ ስለማይሰጣቸው ነው። እና እዚህ ጋር ደግሞ ማሳያቸው ነገር ላይክ ስንገዛ እንዴት ነው ለሚለው ነው። ለምሳሌ ዩኤስዲ ኮን አንድ ካርድ ሁለት ሶስት ካርድ ማድረግ ይቻላል። ባይዘዊ ኳንቲቲውን ማለት ነው አንድ ካርድ ብለነው ከዛ ባይ ካርድ ስንለው እዚህ ጋር መጥቶ እዚህ ጋር ፔመንት ሜትድ የሚያስመርጠናል ክሪፕቶ ከረንሲውን ማለት ነው። ይህ ለምሳሌ ቢትኮይን ብሎ ከዛ በቢትኮይን መረጥኩለት ማለት ነው። እዚህ ጋር ደግሞ ሰብጀክት ፔመንት ሜትድ ቢትኮይን እሺ። እዚህ ጋር ኢሜል ኮንፈረንስ ሜሴጅ ቢትኮይን እያልኩት አክቹዋሊ ለምን እንቢ እንደራ ይኸው ቢትኮይን ስለው መጣ ነው። ባይሉ አለ ባይ ስለው ቀጥታ የኢሜል አድራሻ ያመጣልኛል። ለምሳሌ አንደኛው ራንደም ላይ የሚጠቅመው እዚኛው ላይ ብዙ ጊዜ አልጠቀመም። ስለዚህ የፋሽ ሪፈረንስ ላይ የሚለው ላይ ተጠቀመ ማለት ነው። እሺ እዛ ላይ ይልኳል። እሺ ያው ቢትሲ አድሬስ ነው እና አማውንት ነው በዚያ አማውንት ነው የምትገዛው እና ፔድ አድርግ ይላል። ስለዚህ በዚያ አማውንት ሄደን ቢትኮይን ዋሌታችን ላይ ሄደን እንገዛለን ማለት ነው። ሴንድ እንላለን። እኔ ኮይን ቤዝ ነው የምጠቀመው። ብሎክቼን ብትጠቀሙ በሴም እንትን ነው ያላቸው አላላክ ሴንድ ኤንድ ሪሲቭድ ላይ ትገባላችሁ። ሴንድ ነው የምትሉት ከዛ ቢትሲ ታደርጓታላችሁ። ከዛ ይችን ኮፒ ከዛ እዚች ጋር ፔስት ቫሊዋን ማለት ነው። ከዛ ይህንን ኮፒ አድራሻውን ከዛ እዚህ ጋር አድራሻውን ይላክለ ስትሉ ለኮንቲኒው ስትሉት ይመጣላችሁ። አክቹዋሊ አማውንት ስለሌለኝ ነው 25 ዩኤስዲ ብቻ ስላለ ስለሌለው አይሄድልኝም። ስልክ
account, does not have enough funds to perform this transaction. ስለዚህ እንደዚህ አድርገን ነው እንደዛው ማለት ነው ያለው ፕሮሲጀር ይሄ ነው። እንደዚህ ከገዛን በኋላ ቀጥታ ይመጣልክ ቀደም እንዳሳያችሁ ሙሉ ዲቴል ያለው ነገር ብሉ ካርድ ላይ ከሆነ የብሉ ካርድ ሬጅስትሬሽን እዚህ ጋር እንደምናረክ ኢሜል ያረጋግልና እንደዛ አይነት ነገር የራሱን የሲቪ ነምበሩን ኤክስፐርዴሽን ወዘ ተረፈ ፕሪፔርስ ነው ሬጅስተር ካደረግነው በኋላ ነው አድራሻ እንደነገርኳችሁ ራንደም ሊስት ዶትኮም ላይ ገብታችሁ የፈለጋችሁትን ታገኛላችሁ። ራንደም ሊስት ፕሮጀክት ሰርቸር ወጣለ ራንደም ሊስት ዶትኮም ላይ ገብታችሁ ራንደም አድሬስ እንላለን ፕሮፖዞችን እንደጋነ ምን ፈልገው ኒውዮርክ ለንደን ካሊፎርኒያ ካሊፎርኒያ ለምሳሌ ኳንቲቲ 6 1 12 14 20 ዘርግፍልኝ እንድንለው ማለት ነው። በደም ለመርጣ ይፈልደግነው ኮፒ አርገን ነው ሪተርን ያን እንደዚህ ያደረግን እንፈልገው አራሻ ስትሪት እንላለን። ሁለት እዚህ ጋር አለኝ አራሻ የተለያየ አክቹአሊ የመጀመሪያ ብቻ ነው ሹገር ስትሪት ራንደምሊ ትሰጡታላችሁ ማለት ነው። ሬጅስተር ታደርጋላችሁ በዛ ስልክ ቁጥር እንዳልኳችሁ ሃሽድን መጠቀም ነው ኦር ላይክ እዚህ ጋር ቴክስት ነው አለ ግን ሪኮማንድ አላረጋችሁ ምክንያቱም አለ ፔፓል ቬሪፊኬሽን ማለት ነው የራሳችሁ ነበር ፊዚካሊ በራሳችሁ ያለ ቢሆን ይሻላል ነው ፊዚካሊ ነበርም ባይሆንም ገዝታችሁ ዘምትጠቀሙት ይሻላል። በነጻ የሆነ ነገር ብዙ ጊዜ ዲስአድቫንቴጅ አለው። አክቹአሊ ፔመንት አለው ወደ $9 አካባቢ አንድ እንትን ምንለው ግን ያም ሆኖ ሪኮማንድ አላረግም እኔ። ስለዚህ ላይክ እንደ ቴክስት እንደ ሃሽድ አይነቶች ፐርማነንት የሚሰጡ ነበሮች በሰብስክሪፕሽን እንደዛ ማድረግ ይቻላል። ስለዚህ በዛ ሜቶድ ተጠቀሙ ተሻለ ቤተር ነው እላለሁ። ያን ሬጅስተር አድርገን ለነበሩ ካርዱን ሬጅስተር እናደርጋለን ማለት መሰሚት እንደዚህ ብለን ነው ለማየት ባላንሱን ወዘተረፈ ከዛ በኋላ እንጠቀማለን ሙላለን ወደምንፈልገው ማለት ነው። ለዛ ነው ባለፈው ስቲም ላይ በፔፓል የከፈትኩት ፔፓል ሊንክ አድርጌው ግን ልክ ከገዛችሁት በኋላ እዚህ ጋር ሬጅስተር ማድረግ አለባችሁ። ብሉ ኤንድ ግሪን ካርድ ሬጅስትሬሽን አለ ብሉ ኤንድ ግሪን ካርድ ባላንስ ቼክ አለ እዚህ ጋር ብራውን ካርድ ሬጅስትሬሽን አለ ብራውን ካርድ ባላንስ አለ ብላክ ካርድ ባላንስ አለ። አንድ ብላክ ካርድ ባላንስ ገብተን ባለፈው የገዛሁትን ማየት ይችላለሁ። እሺ ነው የት ጋር ሴቭ እንዳደረኩት ይሆነ ካርድ ነምበር አይ ሆፕ ዲስ ዋን ኢዝ ብላክ ሰርች አድርጌ ላሳያችሁ ነው መኖር አለመኖሩን ባላንሱ ሰምንት ጋር ብላክ ካርድ ከሆነ ይናገራል። እዛ ኢንፎርሜሽን ኢሜል ስላደረጉልኝ ነው ካርድ ነምበር የሆነ በ1021 ነው የሚያድቀው ይላል። 10 የሆነ በ10ኛ ወር ማለት ነው 6 ወር ብቻ ሲሆነ ብላክ ካርድ እና ያለውን ባላንስ ይናገራል። ኦልሬዲ ተጠቅሜ ጨርሻለሁ ግን ያለውን ነገር እንደዚህ ቼክ ማድረግ እንችላለን። እንጠብቃለን ያው ዶስ ካረክ አክቹአሊ ያገኘው አይመስልም ወዲያው ነበር የሚናገረው የዚህኛው ነበርም ቼክ እናርገው የብሉ ካርዱ ብሉ ካርድ ሬጅስተር ስላደረኩት ኦልሬዲ እዚህ ጋር ሌላ ብራውዘር ከጎን ከፍቼ ቼክ እናደርጋለን ማለት ነው። ኦኬ ታይም አውት አለ። እሺ እዚህ ጋር ፔስት ልበለውና ያልባላስ ደቀረው ይናገራል። ለፕሪዝ ጋር እንደምታዩት ነው
ፒኑን አስገባ ይላል። ፒኑ ኦሬዲ ሰጥቶኛል 1053 ነው። 1053 እሺ ቬሪፊኬሽን ኮድ እኔ ራስን ያየ እንገ ላይክ እንላለን AMY GR submit the balance on she something else gone wrong please try again ይላል። ኦሬዲ ስለተጠቀቁት ነው አይ ሆፕ ኤክስፔር አርባ መሰለ ሙሉ እና በዚህ መንገድ ነው የሚሰራልን ማለት ነው። ከዛ ከፔፓል ጋር ሊንክ ማድረግ ነው ቀላል ነው። የሰጠነው አድሬስ ሬጅስተር ካደረግን በኋላ ካርዱን ካርድ ሬጅስትሬሽን የሚላለ እዚጋ ስንጽፈለት ስንጽፍ አድራሻን እንድናስገባ ያደረገናል። ተመሳሳይ አድራሻ ነው ግን ማድረግ ያለብን ስልክ ቁጥሩም ያስፈልጋል ኢንኬዝ እንደዚህ ማለት ነው። ስለዚህ ተመሳሳይ ስልክ ቁጥር ተመሳሳይ አድርገን ከፔፓላችን ጋር ሞልተን ሊንኬጅ ማድረግ እንችላለን ሊንክ ማድረግ እንችላለን። እና አንደኛው ይዞ ካርድ ነው ግን እኔ ይዞ ካርድን ሪኮማንድ አላደርጋችሁም ማለት ነው። ስለዚህ በቀጣይ የትኛውን ፔመንት ሜቶድ የተሻለውን ይዤላችሁ እንደሚመጣ ነግራችኋለሁ። እስከዛ ድረስ መልካም ጊዜ መልካም ቆይታ። Conquer, fight, conquer, customize.